አለማችን ላይ አብዛኞቹ የተፈጠሩት አዳዲስ ነገሮች መነሻቸው ቁጥር ነው። አብዛኞቹ ሳይንቲስቶችና ተመራማሪዎች የቁጥር ፍቅር ነበራቸው። ለዓለማችን አስገራሚና መልካም ነገሮችን አበረከቱልን። ሂሳብ የሚወደድ ትምህርት እንደሆነ ታውቃላችሁ? በፊት በጣም ይከብደኝ ነበር። ከዚህ በፊት ማላቃቸው ነገር ነበር። ረጅም ቁጥር ሆኖ ለአፈራሱ የሚከብድ ነው። በአባከስ መማር ሂሳብን እንድንወደው ብቻ አይደለም እንዲቀለንም ያደርጋል። ሂሳብ አቀለለልኝ። እንዳሰላ አድርጎኛል። የፈጠራችን ኡታን የመጨመራለን። የማስተውስ ችሎታዬን ደግሞ እንዲጨምር ረቶ። ሂሳብ ትምህርቴም ላይ ሆነ ከሂሳብ ጋር ተዛማጅነት ያላቸው ትምህርቶች ላይ አሪፍ ውጤቶችን እየመዘገብኩ ነው። ማን ነው ነገ ተመራምሮ አዲስ ነገር ፈጥሮ ለሀገሩ ማበርከት የሚፈልግ? ወደፊት ሳይንቲስት መሆን የምፈልገው። ስፔስ ሳይንቲስት፣ ሶፍትዌር ኢንጂነር፣ ፓይለት። እኛ በቀላሉ ሂሳብን ማስተማር ጀምረናል። ልጆች ተለውጧል፣ ውጤታቸው ተሻሽሏል። በሂሳብ ውጤቴ 0 አምጥቼ አውቃለሁ። አሁን ግን ባንደኝነቴ እንድቀጥል አባከሴን ለማመዳለሁ። ባባከስ መደመርም ማባዛትም ማካፈልም ይችላል። ለዚህ ላበቁኝ አስተማሪዎቼ በጣም ማመስገን ፈልጋለሁ። በ3 አመት ቆይታችን ወላጆች መስክረውልናል። ልጆቻችንን እንደዚህ በእውቀት በስነ ምግባር ስላነጻችሁልን እግዚአብሔር ያክብርልን ነው የምንለው። መምህር ሰለሞን፣ መምህር ቢንያምና አንድነትን እኛ በልጆቻችን እንደዚህ ደስ እንዳለን እናንተም በልጆቻችሁ እግዚአብሔር ደስ ያሰኛችሁ ነው የምንለው። አባከስ ብቻ አይደለም ልጆቻችን የተማሩት ብዙ የህይወት ምን ማቀድ እንዳለባቸው ለወደፊታቸው ያን ቅድ ደግሞ ሲያቀዱ ምንድነው መስራት ያለብን። አባከሱን ይዘው ወደ ልጆቻቸው ወደ ወላጆቻቸው ነው የሚሄዱት አብረው ሊሰሩ ቴሌቪዥንና ስልክ ቀንሰው ማለት ነው። እና በኖርማልም ትምህርታቸው ላይ ለውጥ ታይቷል፣ ውጤት አለው። እኛን አሁን አንድነት እግዚአብሔር ይስጣት ብዬ ድጋሜ ማመስገን እንፈልገው ቤተሰብ አርጋናለች። የአባከሱ ጥቅም ብዙ ነው። ሂሳብ የከበደው ሰው አለ? ሲዲ መጽሐፍ አባከስ አዘጋጅተናል። 3ቱንም በ1000 ብር ብቻ ያገኙታል። ህዳር 3 ስልጠና እንጀምራለን። ይምጡና ያትርፉ። አድራሻችን ጎላጎል ህንፃ 5ኛ ፎቅ 512 ወይም ደግሞ ደብረዳሞ ሆቴል ጀርባ ኢትዮጵስ ቤት ያገኙናል። ለበለጠ መረጃ ደግሞ ይደውሉልን።